ይህ ከአንድ ቢሊዮን ብር በላይ ወጪ በደቡብ ክልል እየተካሄደ ያለው የኤርግ ለም የተቀናጃ አግሪ ኢንዱስትሪ ፓርክ ግንባታ ነው ፓርኩ ሙሉ በሙሉ ወደ ግንባታ የተሸጋገረው በያዝነው ዓመት የመጀመሪያ ወር ላይ ሆኖ የመጀመሪያ ዙር ግንባታውን በአንድ ዓመት ውስጥ የሚጠናቀቅ ነው ይሄ ጊዜ ሰሌዳ ቀደም ሲል ከተቀመጠው ጊዜ የዘገየ ቢሆንም በቀጣይ አራት ዓመት ውስጥ በአራት ዙር ግንባታው ሙሉ በሙሉ ይጠናቀቃል ተብሎ ይጠበቃል ዘንድሮ ይጠናቀቃል ተብሎ በሚጠበቀው የመጀመሪያ ዙር ግንባታ በ13 ቢሊዮን ብር የውሃ ቁፋሮ ና የኃይል አቅርቦትን ጨምሮ የአስተዳደር ህንፃዎችና ሌሎች የመሰረተ ልማት ግንባታዎች ይከናወናሉ የመሬትና የመብራትና የውሃ ስራዎችን በተመለከተ በደቡብ ውሃ ስራዎች ድርጅት ኮንትራቱ ተሰጥቶ ስድስት የ ውሃ ቁፋሮ ስራ ተጠናኳል ረዲ እነሱም አገሎት መስጠት በሚችሉበት ደረጃ ላይ ይገኛሉ ማለት ነው መብራትም እንደዚሁ ሺ ኪሎ ቮልት አምፔር ውሃይል ነው የሚያስፈልገው ለዚህ የሚሆነውን ለመጀመሪያው ፌዝ የሚሆነውን 2 ዋት የኃይል አቅርቦት ወደ ፓርክ ውስጥ ገብቶ የራሱ ሰብስቴሽን ኖሮት እየተሰራ ነው ያለው ሙሉ መሰረተ ልማቱን በመገንባት በባለ ሀብቶች ጥያቄ መሰረት ሸዶችን ሰርቱ ለባለ ሀብቶች የማስተላለፍ ሂደቱ ደግሞ ጎን ለጎን ይሰራል እስካሁን ለፋብሪካ የሚውል የውሃ ቁፋሮ ስራው ከ50 በመቶ በላይ ተጠናቋል የአስተዳደር ህንፃዎች ግንባታም እንዲሁም ይህ ፓርክ በዋናነት በቡና አትክልትና ፍራፍሬ ስጋ ወተትና በወተት ተዋጽዎች ላይ ለሚሰማሩ ባለ ሀብቶች ይውላል ከወዲሁም ሀያ የሚደርሱ ባለ ሀብቶች በፓርኩ ገብተው ለማምረት ከስምምነት ላይ ደርሰዋል ሲሆን የባል ሀብት ምልመላንን በተመለከተ በርካታ ባል ሀብቶች መጥተው ፍቃድ እንሰራለን የሚል እና እንደዚሁም ደግሞ የመስራት ለመስራት የሚያስችላቸውን የሼድ ጥያቄ በማቅረብ ላይ ይገኛሉ እነዚህም የውጭና የውጭ ሀገር ካምፓኒዎች በጣም በብዙ በሚቆጠሩ እየመጡ ነው ያሉት ከእነዚህ ውስጥ ወደ ሀያ አካባቢ የሚሆኑ ቀርበዋል ከሀያዎቹ ውስጥ ደግሞ የሼድ ጥያቄ አቅርበዋል በአቮካዶ ኦይል ለማምረት የቀረቡ የደች ካምፓኒ አለ እንደዚሁም ደግሞ በቡና ማቀነባበር ላይ ለመስራት የቀረቡ የኮሪያ ካምፓኒዎች የቻይና ካምፓኒዎች አሉ በፓኬጅንግ ላይ እንደዚሁም የቻይና እንደዚሁም ደግሞ ከሱዳን ድንች። ቺፕስ ፖቴቶ ቺፕስ ላይ ለማቀነባበር ረዲ ቦታ ጠይቀውን ግንባታ ለመስራት እኛም በዝግች ላይ እንገኛለን ማለት ነው በተመሳሳይ ቀደም ሲል ከተያዘለት የጊዜ ሰለዳ የዘገየው በዚህ ዓመት ግንባታው የተጀመረው የባዕከል የተቀናጀ አግሮ ኢንዱስትሪ ፓርክ የመጀመሪያ ዙር ግንባታ በዚህ ዓመት ይጠናቀቃል ተብሎ ነው የሚጠበቀው በቅባትሎችና ዘይት በእንሳት ተዋጽኦ በገብስ አትክልትና ፍራፍሬ የሚሰማሩ ባለሀብቶች ፋብሪካዎቻቸውን በዚህ ፓርክ ውስጥ በተቀናጀ መልኩ ያሰፍራሉ የፓርኩ የመሰረተ ልማት ግንባታ በቅዱ መሰረት እየተካሄደ ይገኛል የውስጥ ለውስጥ መንገድም ያው የክሊሪንግ ስራዎች እየተሰራ ጎን ለጎን ማለት ነው የአጥር ስራዎች አልቀዋል ሁለቱ ማለት ነው የፓርኩና የአርቲሲ ወይ ደሞ የሮር ትራንስፎርሜሽን የአጥር ስራዎች ተሰርቶ አልቀዋል እነዚህ ፓርኮች ኢትዮጵያ በየአመቱ ከውጭ የምታስገባውን 15 ቢሊዮን ብር በላይ የሚያወጣን ምግብ በከፊል የማስቀርትና በከፍተኛ ሁኔታ የውጭ ምንዛሬን የማምጣት አቅም አላቸው ይህን ታሳቢ በማድረግ በመጀመሪያው ዙር መንግስት 7 ቢሊዮን ብር መድቦ ወደ ስራ መግባቱን ኢንዱስትሪ ሚኒስቴር ነግሮናል አሁን የተበጀሰው ወደ 7 ቢሊዮን የሚሆነው በብር የዘላቂ ልማት ግቦች በእርግጥ ይሄ አራቱም ክልል ብቻ ሳይሆን ሌሎችም ክልልም ይጨምራል ግን በአብዛኛው ወን አበረጃ አሁን ሁለት ቢሊዮን የተመደበለት ትልልቅ ክልል አንድ ነጥብ አምስት ቢሊዮን የተመደበለት አለ እና በዚህ ደረጃ የተመደበው በጀት አለ ይሄ ግን እንዳልኩት መሰረተ ልማቱ ከፍተኛ በጀት ነው የሚጠይቀው ከዚህም ባሻገር ባንኮች የግል ባንኮች እዚህ ውስጥ ለሚገቡ ባለሀብቶችን በብድር መልክ መስጠት ይችላሉ እነዚህ ፓርኮች ሀገሪቱ ከግብርና ወደ ኢንዱስትሪ የምታደርገውን ሽግግር የሚያፋጥኑና ለበርካታ ዜጎች የስራ ዕድል የሚፈጥሩ ናቸው መንግስት በፓርኮቹ ሁሉንም መሰረተ ልማት አሟልቶ ለባለሀብቶች የማቅረብ ስራን በፓርኮቹ ያሟላል ብለዋል ሚኒስትር ዴታው በርከት ያሉ ባለሀብቶች ወደ ፓርኮች እንዲገቡ ጥረት ይደረጋል ስለዚህ ያው በወሳኝነት እኛ ኢንፍራስትራክቸሩን የመጨረስ ነው የሚሆነው ማለት ነው የመንገድ ስራ የፓወር የቴሌኮም ስራ የውሃ እንዲያውም የመኖሪያ ቤቶችም ጭምር ያስፈልጋል የኢንዱስትሪ ሚኒስቴር ከፓርኮቹ አስተዳደር ጋር በመተባበር የሀገር ውስጥና የውጭ ባለሀብቶች በፓርኮቹ ገብተው እንዲሰሩ ፓርኮቹን እያስተዋወቁ መሆኑን ነግረውናል በቅርቡ በአዲስ አበባ በተካሄደው ዓለም አቀፍ የአግሮ ኢንዱስትሪ ኢንቨስትመንት ፎረም ላይ በርካታ የሀገር ውስጥና የውጭ ባለሀብቶች በዘርፉ ለመሰማራት ፍላጎት ማሳየታቸውን ጠቅሷል